ሰላም ጤና ይስጥልኝ ውድ ቻናላችን ተከታታዮች፣ ይህ ጤናማዊት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት መጥፎ የአፍ ጠረን ወይም ደግሞ ሃሊቶሲስ ብለን የምንጠራው ይሆናል። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁን ቆዩ። መጥፎ የአፍ ጠረን ወይም ደግሞ በሳይንሳዊ አጠራሩ ሃሊቶሲስ ብለን የምንጠራው አፋችን ልክ ስያሜው እንደሚያስረዳው ከአፋችን የሚወጣ መጥፎ ሽታ ያለው በጓደኛ ወይም በካፕልስም ሊለይ የሚችል ወይም ሌሎች ማህበረሰቦችም ሽታውን ጠረኑን ለይቶት ኖርማል ከምንለው የተለየና ባድ ጠረን ወይም ደግሞ መጥፎ የሆነ ሽታ ሲወጣ የሚታወቅ ነገር ነው። እሱ ሽታ ያው በአፍ ቢወጣም ከመተንፈሻ አካላችን ወይም ደግሞ ከጋስትሪክ ኮንቴንት ከምንለው ወይም ደግሞ ከጨጓራችን አካባቢ የሚወጡ ሽታዎች እንዳጠቃላይ ያጠቃልላል። በዓለም በምናይበት ሰዓት 25% አካባቢ የሚሆነው የዓለም ሕዝብ ወይም ደግሞ ከአራት ሰው አንድ ሰው መጥፎ የአፍ ጠረን በህይወቱ አጋጣሚ ወይም በህይወት ባለበት ሁኔታ ውስጥ ሊገጥመው ይችላል ማለት ነው። ስለዚህ የተለያዩ መነሻዎች እና የተለያዩ ሕክምናዎች አሉት ማለት ነው። እና አጠቃላይ ግን ለየት ያለ ጤናማ ያልሆነ ከአፍ የሚወጣ ጠረን መጥፎ የአፍ ጠረን ወይም ደግሞ በእንግሊዝኛው ሃሊቶሲስ ብለን የምንጠራው ነው ማለት ነው። መጥፎ የአፍ ጠረን ወይም ደግሞ ሃሊቶሲስ የምንለው ምክንያቶችን በምናይበት ሰዓት የመጀመሪያው ነገር ፖር ኦራል ሃይጂን የምንለው ወይም ትክክለኛ የሆነ የአፍ ንጽህናን የማንጠብቅ ከሆነ ማለት የአፍ ንጽህና ስንል አጠቃላይ ከምራቅ ጋር የተገናኙ ሊሆን ይችላል፣ አጠቃላይ የጥርስ ንጽህና ሊሆን ይችላል፣ ድድ ጋር የተገናኙ ሊሆን ይችላል፣ ምላስና እንደዚህ አፋችን አካባቢ ያሉ ነገሮች በቂ የሆነ ንጽህና ማናደርግላቸው ጥርሳችን ማንፈቅ ወይም ማንቦልሽ ከሆነ ምግብ ከበላን በኋላ ማናጸዳ ከሆነ ወይም የተለያዩ መጠጦችን የተለያዩ ምግቦችን ተጠቅመን ንጽህናን ማንጠብቅ ከሆነ ፑር ኦራል ሃይጂን ወይም ጤናማ የሆነ የአፍን ንጽህና ማንጠብቅ ከሆነ አንዱ ምክንያት ነው። ሁለተኛ ከምንመገባቸው ምግቦች አልኮል መጠጦች ሊሆን ይችላል። አልኮል አለ፣ ቡና ከተጠቀምን ሊሆን ይችላል። ስለዚህ እነዚህ ነገሮች በአግባቡ ተጠቅመን በውሃ ወይም ደግሞ የጥርስ ንጽህና ማንጠብቅ ከሆነ በአጠቃላይ መጥፎ የአፍ ጠረን ከሚያስከትሉት ውስጥ ይጠቀሳል። አፍ ውስጥ ያሉ አካላችን ላይ ኢንፌክሽን ካለ የጥርስ ሊሆን ይችላል፣ የድድ ሊሆን ይችላል፣ ሌሎች የአፍንጫችን አካባቢ ያሉ ኢንፌክሽኖች ሊሆን ይችላል። ከዚህ በፊት ሳይነሳይተስ ብለን የጠራ ነው ወይም ደግሞ የሳይነስ ኢንፌክሽን አጥንታችን አካባቢ ከአፍንጫችን ጎን ያሉ አካሎች ላይ ኢንፌክሽን ካለ መጥፎ የአፍ ጠረን ሽታ ሊያመጡ ይችላሉ። በተመሳሳይነት ደግሞ ጨጓራችን የሚወጣ የምግብ ሽታ ሊሆን ይችላል ወይም ደግሞ ጋስትሮኢሶፋጂያል ሪፍሌክስ ብለን እንጠራዋለን። ወይም ከጨጓራችን የሚጠራቀሙ ያሉት ምግቦች በአሲዱ ምክንያት ወደ ላይ እንደገና ተመልሶ ለማውጣት ሙከራ ሲያደርግ መጥፎ የአፍ ጠረን ሽታ ሊወጣ ይችላል። የተለያየ ደግሞ የስኳር ታማሚ ሊሆን ይችላል፣ የጉበት ታማሚ፣ የኩላሊት ታማሚ ከሆኑ ደግሞ እነዚህ ህመሞች በመኖራቸው ምክንያት ሰውነታችን ላይ የተለያየ የንጥረ ነገር ስሪት ሊኖር ይችላል። የምናስወግደው ምግብ አለ፣ የሚቆይ ምግብ አለ፣ የሚወገዱ ኬሚካሎች ይኖራሉ። የሚቆዩ ኬሚካሎች ወይም መወገድ ሲገባቸው ሰውነታችን ውስጥ ተጠራቅመው የሚቆዩ ኬሚካሎች ይኖራሉ። ስለዚህ እነዚህ ነገሮች በመኖራቸው ምክንያት የሚፈጠር ሽታ ይኖራል ማለት ነው። ስለዚህ የኩላሊት፣ የስኳር፣ የግፊት ታማሚዎች በዛ ህመም ምክንያት በመጠቀታቸው ብቻ የሚኖራቸው የአፍ ጠረን ሽታ ሊኖር ይችላል ማለት ነው። አንዳንድ ደግሞ የምንወስዳቸው መድኃኒቶች ነው። አንዳንድ መድኃኒቶች በራሳቸው ሽታ ያላቸው ሊሆን ይችላል። ኪኒን ከወሰድን በኋላ ሽታ የሚፈጥሩ ሊሆኑ ይችላሉ። ወይም ደግሞ ከተሰባበሩ በኋላ ንጥረ ነገራቸው በሰውነታችን ውስጥ ሲንቀሳቀስ የሚፈጥሩ ሽታ ይኖራል ማለት ነው። ስለዚህ ከመድኃኒቶች ሊመጣ ይችላል፣ ከምግብ ሊመጣ ይችላል። በጣም ፖር ኦራል ሃይጂን የምንለው ወይም የጥርስና የአፋችን ንጽህና ካለመጠበቅ የሚመጣ ሊሆን ይችላል። ከምንመገባቸው ምግቦች፣ መጠጦች ምክንያት የመጥፎ የአፍ ጠረን ሽታ ሊፈጠር ይችላል። በዋናነት ግን አብዛኛው ሰው መጥፎ የአፍ ጠረን ሽታ የሚከሰተው የጥርስና የአፉን ንጽህና ባለመጠበቅ ነው። መጥፎ የአፍ ጠረን ለተጠቃ ሰው ደግሞ ሃሊቶሲስ ብለን እንደምንጠራው የተጠቃ ሰው የመጀመሪያ ነገር የምናደርገው ምክንያቶቹ ወይም ደግሞ ቅድም ኮዝ ወይም ሪስክ ፋክተር ብለን የምንጠራቸው ያን ነገር መጥፎ የአፍ ጠረን ሽታ እንዲከሰት ያደረገው ምንድን ነው የሚለው መለየት ነው። ስለዚህ አመጋገብ ከሆነ ወይም ደግሞ የሚበላው ምግብ ከሆነ ለምሳሌ ነጭ ሽንኩርት የተመገበ ሰው የነጭ ሽንኩርት መጥፎ የአፍ ጠረን ሽታ ውስጥ አንዱ ምክንያት ነው፣ አመጋገባችን ካልነው ማለት ነው። ስለዚህ እሱ ማስወገድ ሊሆን ይችላል። አልኮል የሚጠቀም ሰው ከሆነ እሱን መቀነስ ይሆናል። ቡና የጠጣ ሰው ወይ ደግሞ በጣም ብዙ ቡና የሚያበዛ ሰው ከሆነና መጥፎ የአፍ ጠረን ሽታ የሚያመጣበት ከሆነ እነዚህ አመጋገቦችን ማስተካከል የመጀመሪያው እርምጃ ይሆናል ማለት ነው። በመቀጠል ደግሞ አብዛኛው ወይም ደግሞ ትልቅ ነምበር ወይም ከፍተኛ የሆነ የመጥፎ የአፍ ጠረን ሽታን ያመጣል ተብሎ የሚታመነው የአፍ ንጽህና ለመጠበቅ ነው። ስለዚህ የአፍ ንጽህናን መጠበቅ የመጀመሪያው ሕክምና ይሆናል ማለት ነው። ስለዚህ መጥፎ የአፍ ጠረን
ለማጥፋት ስንፈልግ የመጀመሪያ አንድ ሰው በትንሹ በቀን ሁለቴ ጥርሱን ማጽዳት አለበት። ቁርስ ከበላ በኋላና በዛ ሰው ማጽዳት እንቅልፉን እንደተነሳ ነው። ነገር ግን ትክክለኛው የጥርስ መፋቅ መወረሽ አለብን ቁርስ ከበላን በኋላ መሆን ይጠበቅብናል ማለት ነው። ስለዚህ እነዚህ ከበላን በኋላ የሚጠራቀሙ የምግብ ቅሪቶች ጥርሳችን ላይ ሊቀሩ ይችላሉ። ስለዚህ ቁርስ ከበላን በኋላ ማጽዳት፣ ማታ ደግሞ ልንተኛ ስንል በልተን ጠጥተን ምናምን ከጨረስን በኋላ ልንተኛ ስንል ጥርስን ማጽዳት የሚመከረው ነው። አትሊስት በምናጸዳብሳ ለሁለት ደቂቃ ጥርስን ማጽዳት ይጠበቅብናል ማለት ነው። እዚህ ጋር መርሳት የሌለብን የምላሳችን የላይኛውን ክፍል ደግሞ መቦረሽ አለብን ማለት ነው። የግድ የጥርስ ሳሙና አያስፈልግም። በራሱ በጥርስ ብሩሹ አንዳንዶቹ የምላስ መቦረሽ አላቸው አሉ፣ አንዳንዶቹ ግን በራሱ ቀለል አድርገን የምላስ የላይኛውን ክፍል መፋቅ አለብን ማለት ነው። ቦረሽ ስናደርገው የምግብ ቅሪቶች ምላሳችን ላይ አይቀሩም ማለት ነው። እዚህ ላይ ማስተዋል ያለብን ነገር ሰውነታችን ላይ የተለያዩ ቦታዎች ላይ ኖርማል የሆኑ ባክቴሪያዎች አሉ፣ ወይም ለሰውነታችን አስፈላጊ የሆኑ ጤናማ የሆኑ ባክቴሪያዎች አሉ። ስለዚህ የነሱ መዛባት ወይም ለነሱ የሚያስፈልገው ነገር መዛባት ወደ በሽታ ይወስደዋል ማለት ነው። ስለዚህ ጥርሳችን ላይ ምላሳችን ላይ የምግብ ቅሪት ካሉ እሱን በመጠቀም የተለያየ በሽታ ሊፈጥሩ ስለሚችሉ ጥርሳችን ላይ ቅሪት እንዳይኖር ነው የምንፈልገው። ስለዚህ ምላሳችን አካባቢ ማጽዳት፣ ጥርሳችን እንደዚሁ በስርዓት ማጽዳት ይጠበቅብናል ማለት ነው። ይህን ሁሉ አድርገን ግን 60% ነው ልንቀንሰው የምንችል የአፍ ንጽህናን በመጠበቅ ባክቴሪያዎች እንዳይራቡ የሚያደርገው 60% ነው። ስለዚህ ሌላ ፍሎሲስ ብለን የምንጠራው አለ፣ ወይም ደግሞ ገመድ ነገር በመያዝ በጥርስ መካከላችን ሁሌም ገመድ በማስገባት በጥርስና በጥርስ መካከል ያለውን ክፍተት ማጽዳት ይጠበቅብናል ማለት ነው። አንዳንዴ ፋርማሲ አካባቢ የሚሸጡ የተዘጋጁ ጽናጽን የሚመስሉ ወይም ዋይ ሼፕ የዋይ ቅርጽ ኑሯቸው ገመድ ያላቸው የጥርስ ማጽጃዎች አሉ። እሱን ካልቻልን ግን ቀጠን ያሉ ገመዶችን በጥርስ መካከል እያስገባን ማጽዳት አለብን ማለት ነው። ምክንያቱም በሱ ቅሪት ያለው እንትን ለብዙ ደቂቃ ከቆየ ምግብ በጥርሳችን መካከል ባክቴሪያዎች እሱን በመጠቀም ለኢንፌክሽን እና ለጥርስን ለመጉዳት እንዲሁም መጥፎ ሽታ ሊፈጥሩ ይችላሉ ማለት ነው። ስለዚህ የአፍ ንጽህና ስንጠብቅ ጥርስን ማጽዳትን መርሳት የለብንም። ጥርስን ስንል በጥርሶች መካከል ያለው ማጽዳት አለብን። ምላሳችን ላይም የተወሰነ ማጽዳት ይጠበቅብናል ማለት ነው። በትንሹ ለሁለት ደቂቃ ጧትና ማታ፣ በጣም ትንሹ ሚኒመም ሪኳየርመንት የምንለው ነው ማለት ነው። ስለዚህ የምንመገበው ምግብ መምረጥ አለብን። ጥርሳችን ማጽዳት አለብን። የተለያየ በሽታ ካለብን ደግሞ እሱን በሽታ መታከም አለብን። ስለዚህ የስኳር ታማሚ ከሆነ ወይም ደግሞ በጣም ለረጅም ሰዓት የጾመ ሰው ከሆነ ደግሞ ካርቦሃይድሬት የምንል የሰውነታችን ምግብ ግሉኮስ ሲጨርስ ፋት ወይም ደግሞ ስብ የሆነውን የሰውነታችን ክፍል መመገብ ይጀምራል አካላችን ማለት ነው። ያኔ የሚወጡ ኬቶን የሚባሉ ንጥረ ነገሮች አሉ። ስለዚህ እነሱም ሽታ አላቸው ማለት ነው። ስለዚህ በዚህ ምክንያት የሚመጡ ሽታዎች ሊሆኑ ይችላሉ። በተለያየ በሽታ ምክንያት ቅድም እንዳለ የሚመጡ ሽታዎች ሊኖሩ ይችላሉ። ስለዚህ ጥርሳችን አጽድተን አመጋገባችን አስተካክለን እነዚህ ነው የጠቀስናቸው ነገር ካደረግን በኋላ ግን ለውጥ ከሌለ ወደ ጥርስ ሐኪም በመሄድ አንደኛ ጥርሳችን ማጸዳት አለብን። በአመት አንዴ ሊሆን ይችላል፣ በስድስት ወር አንዴ ሊሆን ይችላል። ስለዚህ ጥርሳችን በባለሙያ ማጸዳት አለብን። ጥርስ አካባቢ የሚጠራቀሙ ባክቴሪያዎች የሚፈጥሯቸው ልክ ምግቦች ሲጠረቃቀሙ እንደ አለት ጥርሳችን ላይ ይቀራሉ ማለት ነው። ወይም ደግሞ ፕላግ የምንላቸው ነገሮች ጥርሳችን ላይ ያስቀምጣሉ። እነሱ ለጥርስ መበላሸት፣ ለሽታ መፈጠር እንደ ምክንያት ይሆናሉ። ስለዚህ በተወሰነ በሬጉላር በሆነ ወይ ከጥርስ ስፔሻሊስት ጋር በመሄድ ጥርሳችን ማጸዳት ይኖርብናል ማለት ነው። ይህን ሁሉ ያደርገን ግን ሽታው የሚቀጥል ከሆነ ሌላ ምክንያት ይኖራል ማለት ነው። ቅድም እንዳለው ሜዲካል የሆኑ ወይም ደግሞ በሽታ የሆኑ የስኳር፣ ኩላሊት፣ ግፍ፣ የሊቨር ወይም ደግሞ የጉበት በሽታ እነዚህ ችግሮች ሊኖሩ ይችላሉ። ስለዚህ እነዚህ ነገሮች በመታከም ሽታውን ማስቀረት እንችላለን ማለት ነው። በተመሳሳይ ደግሞ ቅድም እንዳለው ሳይነሳይተስ ያለበት ሰው ከሆነ የሳይነስ ኢንፌክሽን ካለ ኢንፌክሽኑ መኖሩ በራሱ ሽታ ያመጣል ማለት ነው። ስለዚህ እነሱን ነገሮች መታከም ዘላቂ የሆነ መፍትሄ ይሆናል ማለት ነው። ሁሌ ማስታወስ ያለብን ነገር ጊዜያዊና ቋሚ የሆነ ወይም አንዳንድ ሰው ቶሎ የሆነ የነጭ ሽንኩርት ስለበላ መጥፎ ያፍጠረ ወይም ሃሊቶሲስ የምንለው ሊኖረው ይችላል። አንዳንድ ሰው ደግሞ በጣም የቆየ ለብዙ ወራትና ዓመታት የቆየ ችግር ይኖራል ማለት ነው። ስለዚህ የሁለቱ ምክንያት ይለያያል። ጊዜያዊ የሆነው ቶሎ ሊጠፋ ይችላል። ቋሚ የሆነው ግን በደንብ ምርመራና ሕክምና ያስፈልገዋል ማለት ነው። ቅድም እንዳለው የቆየ በሽታ ችግር ሊሆን ስለሚችል ማለት ነው። አሁንም በደንብ ማስታወስ ያለብን ደግሞ ፑር ኦራል ሃይጂን የምንለው ወይም ደግሞ የአፍ ንጽህናን አለመጠበቅ ዋናውና ከፍተኛ የሆነ ድርሻውን የሚይዝ ብለን የምናምነው ምክንያት ነው። ከምክንያቶች ውስጥ ቅድም ሌላ ያልጠቀስኩት ሃሊቶፎቢያ የምንለው አለ። በሳይኮሎጂ ምክንያት ወይም ደግሞ በአእምሮ አስተሳሰብ ምክንያት አፌ ይሸታል ብለው የሚያስቡ ሰዎች አሉ። ሽታ ሳይኖራቸው ነገር ግን አእምሯቸው ላይ የሚፈጥሩት ሽታ ስለሚኖር አንዳንድ ሰዎች በዚህ በሽታ ሊጠቁ ይችላሉ ማለት ነው። ለዛን ብዙ ሰዎች
መፋቂያ ይዘው ወይም ጥርሳቸው በጣም በቀን ብዙ ጊዜ ሲወረሹ ምናያቸው ሰዎች ሊኖሩ ይችላሉ ማለት ነው። ስለዚህ እነዚህ ሰዎች ደግሞ በተመሳሳይ በጣም የሚቸገሩ ከሆነ ሳይካትሪስት ወይም ሳይኮሎጂስት ጋር በመሄድ ሕክምና ማድረግ ይጠበቅባቸዋል ማለት ነው። ለዛሬ ያየነው ሃሊቶሲስ ወይም መጥፎ የአፍጠረን ነው። መጥፎ የአፍጠረን መነሻና ህክምናውን አይተናል። አስተያየት ጥቆማና ጥያቄ ካላችሁን ቦክስ አድርጉልን። እስከዛው ቻለን ሰው